የአማራ ታጣቂ ወልቀይት የለም የኤርትራ ስራው ይጣጣም ኢትዮጵያ ውስጥ ያለው የፖለቲካ መስቀልቀል በቀላሉ የሚጠራ አይመስልም የተበላሸው ነገር ብዙ ነው የኢትዮጵያ የበሽቱ አስር የሚመዘዘው ዘረን መሰረት ካደረገው ፌዴራሊዝምና ወደር ከታጣለት ያሰት ትርክት ስለመሆኑ አሁን ሁሉም ፖለቲከኞች ይስማማሉ እነዚህ ችግሮች ምድር ላይ ከተበተኑ በኋላ አድገው ጎርምሰው ብዙ ነፍሶችን በልተው ለቀሪው ትውልድም የሚተርፍ ነው ቀጥለዋል የኢትዮጵያ ፖለቲካ ዋነኛ ራስ መታት ከሆኑት ነገሮች መካከል የወልቃይትና ራያ ጉዳይ አንደኛው ነው ዛሬም የችግር ሳይፈታ ቀጥሎ ሌላ የግጭት አዙር እየታየበት ነው ዋት አሁንም ወልቃይትና ራያ በፌዴራሉ መንግስት አማካኝነት ተላልፎ እንዲሰጡትና የኤርትራን ጦርም እንዲያስወጣ መውት ወቱን ቀጥለዋል መንግስት በዚህ ጉዳይ አሁንም ከባድ አጣብቂኝ ገብተዋል የመከላከያ ሚኒስትሩ ዶክተር አብርሃም በላይ ስለ ወልቀይት እና ራያ ከሰሞኑ ኬቲቪ ትግርኛ ጋር ባደረጉት ቆይታ ማብራሪያ ሰጥተው ነበረም በወልቀይት እና ራያ ያሉት የአመራ ኃይሎች አይደሉም ብለል። እና እነማናችሁ የሚለው ጥልቅ ጥያቄ ሆኗል። የወልቀይት ጉዳይ አሁንም ሌላ ጣጣ ይዞ እየመጣ ይመስላል። አሁንም የፌዴራል መንግስትን ከኤርትራ ጋር ግጭት ውስጥ እንዲገባ እያስጨንቆ ይመስላል። ዋት የትግራይ ወይም የኢትዮጵያ መሬት በኢሳያስ ጦር ተወስዷል መንግስት አንድ ነገር ያደርግ እያለ ነው መንግስትም እውነት ነው እያለ ነው በህዋት በኩል ባድሜን ጭምር የመጠየቅ አዝማሚያ እንዳለ ገልጾ ሆኗል። ኤርትራ በበኩሏ የወሰድኩት መሬት የለም የያስኩት የራሴን ግዛት ነው ብላለችም ይህም ሌላ ባድሜን እንዳይፈጥር አስግቷል ከወልቃይቱ አደገኛ ሁኔታ ጋር አያይዘን የኤርትራን ስራ ይጣጣም እንመለከተዋለን አብራችሁን ቆዩም የትግራዩ ጦርነት ጀርባ የወልቀይትና የራያ ጉዳይ በስሱም ቢሆን ነበረበትም የወልቀይትና ራያ በአምራ ተወላጆች ላይ ሲደርስ የነበረው ጭቆና በትግራዩ ጦርነት ላይ የራሱ ድርሻ ነበረው አሁን በአምራ ክልል ካለው ውጊያ ጀርባም የወልቀይትና ራያ ጉዳይ አለበትም ለውጊያው እንዷና ምክንያት ባይሆንም የፋኑ ኃይሎች ትጥቃ አንፈታም በሚል ከመንግስት ጋር ወደ ቀጥተኛው ውጊያ የገቡት ዋት ትጥቅ ሳይፈታ እኛን በማስፈታት ወልቀይትና ራያን አሳልፎ ሊሰጥ ነው በሚል ስጋት ጭምር ነበረም የራያ ጦስ አሁንም በዚህ የሚያበቅ አይመስልም አሁንም በአምራ ክልል ካሉ አካባቢዎች በአንጻራዊነት ሰላም የሚባሉት እነዚህ ማን ጥያቄ ያለባቸው የወልቀየትና የራያ አካባቢዎች ቢሆኑም በቀጣይ የሚወሰዱ እርምጃዎች ቀጣዩን ሁኔታ ይወስኑታል ወልቀይትና ራያ አሁን ላይ በአምራ ክልል ስር መሆናቸው ቢታወቅም የሚተዳደሩት ግን በራሳቸው ነው ወይም አስተዳድሮቹ ከጎጃም ወይም ኮሎና ጎንደር ሄዱ ሳይሆኑ እዚያው የውልቀይት ተወላጆች ናቸው ራያም የራያ ተወላጆች እና ዘመናት የማንነት ጥያቄ ሲያቀርቡ የነበሩ ግለሰቦች ናቸው የሚያስተዳድሩትም። የመከላከያ ሚኒስትሩ ዶክተር አብርሃም በላይ ከቲቪ ጋር በነበራቸው ቆይታ ወልቀይትና ራያ ያለው ያማራ ኃይል ነው የሚለው አገላለስ ትክክል አይደለም ታጣቂ ኃይል ነው ያለው የፌዴራል መንግስት ከአካባቢው ለማስወጣት እየሰራ ነው ሲሉ ተናግረዋል በዚህ ንግግር ውስጥ ሁለት ትልልቅ ጥያቄዎች ተፈጥረዋል አንደኛው በወልቀይትና ራያ ያሉትን ያማራ ኃይል በሚል መጥራት አግባብ አይደለም የሚለው ነው እናምን ተብለው ይጠሩ ለሚለውም መከላከያ ሚኒስትሩ ታጣቂ ኃይል ሲሉ ጠርቷቸዋል ታጣቂ ኃይል እንጂ የአማራ ኃይል ማለት ተገቢ አይደለም ብሏል ሚኒስትሩ ይህንን ሊሉ የቻሉበት ምክንያት ከተለያየ አቅጣጫ እየታየ ነው የመጀመሪያውና ከበጎ አንጻር ሲታይ ነገሩን የብሔር መልክ ላልማስ ያዝ ይመስላል አማራ እንዲያደረገ አማራ እንዲሰራን አማራ እየንንፈጸመብን የሚል የዋት የቆየ ጥላቻ ሰበካለም ክላክያ ሚኒስትሩ የአማራ ኃይሎች ብሎ መጥራት ልካሄደለም ያሉበት የመጀመሪያው ምክንያት እንዲህ አይነት ብሄር ተኮር ፍረጃዎችን ለመከላከል ነው ያሉ ሌላው ደግሞ መከላከያ ሚኒስትሩ በወልቃ እና ራያ ያለውን አስተዳደር ከአምራ ክልል ጋር አለያይተው ለመመልከት በመሞከራቸው ነው ተብሏል የክልሉ መንግስት ሳይሆን ታጣቂዎቹ ናቸው ለማለት ነው ያሉ አሉ ነገር ግን ያያስገድም ቦልቀይት እና ራያ በአምራ ክልል ስር ናቸው ከክልሉ መንግስት ጋርም በመዋቅር ደረጃ የተዋሃዱ ናቸው ስብሰባዎችን ያካሄዳሉ ከላይ እስከታች ግንኙነት አላቸው አሁን ወልቀይትና ራያ የአስተዳደር ሲያሚያቸውን ሲጠሩ በአምራ ብሔራዊ ክልል መንግስት በወልቀይት ጠገዴ የሰቲቱ መራዙን ብለው ነው ልዩነቱ የእውቅናና ይፋ ለሙን ብቻ ነው የወልቀይትና ራያ አስተዳደሮች በአምራ ክልል ስር ይጠቃለሉ እንጂ አስተዳዳሪዎቹ የዙ አካባቢ ተወላጆች ናቸው አስተዳደሩ በአምራ ክልል ስር የሆነው ፈቅዶና ወዱ ነው እኛ ነን ብለው ነው በክልሉ ስር የሆኑትም። ዶክተር አብርሃም በላይ የአማራ ኃይሎች ብሎ መጥራት ልካሄደለም አይደለም አስተዳደሩ ግን አማራ መሆኑን ነው በተደጋጋሚ የሚያረጋግጠው ሁለተኛው ዶክተር አብርሃም በላይ በዚሁ ንግግራቸው የአማራ ኃይሎች ሳይሆን ታጣቂ ኃይሎች ሲሉ የጠሯቸውን የፌዴራል መንግስት ከአካባቢው ለማስወጣት እየሰራ ነው ማለታቸው ነው ዶክተር አብርሃም በላይ ታጣቂ ሲሉ የጠሯቸው አካባቢዎችን የሚያስተዳድሩትን ነው ወይስ በአካባቢው የሚንቀሳቀሱ ከአስተዳድሩ ውጭ ሌሎች ኃይሎች አሉ የሚል ጥያቄ ያስነሳል በራያ በኩል የሚንቀሳቀሱ የፋኖ ኃይሎች እንዳሉ አልፎ አልፎ ቢነገርም በወልቃይት በኩል ግን እንዲህ አይነት እንቅስቃሴ ስለመኖሩ የሚታወቅ ነገር የለም በአቶ አሸተ ደምለው የሚመራው የወልቃይት ዞን ከመንግስት ጋር ግጭት ውስጥ አልገባም ኮሎኔል ደመቀ ዘውሩም የፋኖችን ትግል እንደማይደግፉ በቅርቡ ይፋ አድርገዋል ስለዚህ ዶክተር አብርሃም በላይ ታጣቂ ስሉ የጠሯቸው ምናልባትም በአስተዳድሮች የተዋቀሩትን የጸጥት ኃይሎች ነው ማለት ይቻላል ለምሳሌ በኮሎኔል ደመቀ ዘውዱ የሚመሩ የተከዜዘብ የተባሉ የጸጥት ኃይሎች አሉ መከላከያ ሚኒስትሩ መንግስት በውልቀይትና ራግ ያሉትን ታጣቂዎች ለማስወጣት እየተንቀሳቀሰ ነው ካሉ ይወጣሉ የተባሉት በአስተዳድሮቹ የተዋቀሩት እየጸጥት ኃይሎች ናቸው ሊሆኑ የሚችሉትም እነዚህ ኃይሎች እስከሚታወቀው ድረስ የዚሁ አካባቢ ተወላጆች ናቸው ማስወጣትስ ይቻላሉ ወይ ከሚለው ወደ ተሰደዱ የሚለውም ትልቅ ጥያቄ ነው መንግስት የዋትን ጥያቄ ተግባር የለማድረግ ወልቀይትና ላይ መጀመሪያ ካቀረበው አማራጭ ወይንም ሪፈረንደም ውጪ ሌላ እርምጃ ይወስዳል ተብሎ አይታሰብም ምክንያቱም ይህ የሚሆን ከሆነ የአማራ ክልልን ሙሉ ለሙሉ ሊያሳጠው የሚችል ግጭት ሊፈጠር ይችላል አሁን ቦሉ በሽዋ በጎጃምና በጎንደር ያለው ውጊያ ወደ ወልቀይትና ራያ ሊስፋፋና አስቸጋሪ ሁኔታ ሊፈጠር ይችላል መንግስት ሰምቶ እንደ አይነት እርምጃዎችን ይወስዳል ተብሎም አይታሰብም ነገር ግን መንግስት ተፈናቂዎችን ለመመለስ በስምምነት ከአስተዳድሮቹ ጋር የሚወስደው ማስተካከያ ሊኖር ይችላል ዶክተር አብርሃም በላይም የተፈናቀሉትን ለመመለስ እየተሰራ እንደሆነ ተናግሯል አሁን ባለው ሁኔታ ለመንግስት አዋጭ ነው ተብሎ የሚታሰበው ወደ ትግራይ ተፈናቅለዋል የተባሉትን ዜጎች ከህዝቡና ከአስተዳድሩ ጋር በማግባባት በሰላም የሚመለሱበትን ሁኔታ ማመቻቸት ነው ከዚያም ሁኔታዎች ሲፈቅዱ እንደተባለው ሪፍረንደም በማድረግ የመጨረሻውን ውሳኔ መስጠት የተሻለ ነው ዋት ግን አሁንም የፌዴራሉን መንግስት ጫና ውስጥ በመክተት ተጨማሪ ግጭት ውስጥ እንዲገባ እየገፋፉ ይመስላል ዋት ህዝበ ውሳኔ ከመደረጉ በፊት አሁን ያለው የውልቀየትና ራያ አስተዳደር እንዲፈርስ ይፈልጋል የግል ሌላ የሆነ ጦርነት ከማስነሳት የበለጠ ለአማራም ለትግራይም ህዝብ ከዚያም ለመንግስትም ይጠቅማል ተብሎ አይታሰብም ዋታውን የፌዴራል መንግስቱን እያስጨነቀበት ያለው ሊላንኛው ጉዳይ የኤርትራ ሰራዊት ነገር ነው ዋትም ሆነ በአብዛኛው ዋት ሰዎች የያዘው ግዚያው ያስተራሩ ተደጋጋሚ የኤርትራ ሰራዊት አሁንም በርካታ አቀብሊዎችን ተቆጣጥሮ እንደሚገኝ በመግለጽ የፌዴራል መንግስቱ አንዳችር እርምጃ እንዲወስድ እየጠየቁት ነው በዚህ ጉዳይ የፌዴራል የመከላከያ ሚኒስትር ዶክተር አብርሃም በላይ የኤርትራ አሁንም በትግራይ መሬት እንዳለ እኛም ገምግመናል አጣርታችሁ በኤርትራ የተያዙ ቀበሌዎችን ዝርዝር ላኩልን ብለናል ሲሉ ተናግረዋል የትግራይ ኮሚኒኬሽን ጉዳዮች ጽፈት ቤት ኃላፊ ረዳይ ሀለፉም ከጀርመኑ ዲw ጋር በነበራቸው ቆይታ የኤርትራ መንግስት የትግራይ አንዳንድ አካባቢዎችን በይል ተቆጣጥሮ እንደሚገኝ አረጋግጧል ብለዋል ስለዚህ የፌዴራል መንግስትም የትግራይ አስተዳደርም የኤርትራ ሰራዊት በትግራይ ኢትዮጵያ መኖሩን አረጋግጠዋል ህዋት እንዲሁ በደፈናው የፌዴራል መንግስቱ እነዚህን በኤርትራ ሰራዊት ተይዟል የሚባሉትን አካባቢዎች ነፃ እንዲያውጣለት በተደጋጋሚ እየጠየቀ ነው ስልጣኑን ከያዛችሁት አይቀር በሚል ይመስላል አሁንም ፌዴራሉን ጣጣ ውስጥ የሚከቱ ጥያቄዎችን ማቅረቡን ቀጥሏል በእርግጥ የኤርትራ ስራዊት አንዲትም የኢትዮጵያን ቀበሌ ወቶን ሊዛ አይገባም። ይዞ ከሆነም በንግግር ሊለቅ ይገባል ይሁን እንጂ የኤርትራ መንግስት ምንም አይነት የያስኩት መሬት የለም የሚል መግለጫ በተደጋጋሚ እየሰጠ ነው ዶክተር አብርሃም በላይ እንዳሉት መንግስትም የኤርትራ ስራዊት በኢትዮጵያ መሬት ላይ መኖሩን ገምግሟል ኤርትራ ደግሞ ከሰሞኑ ብሪታንያ በሚገኘው ኤምባሲዋ በኩል የኤርትራ ጦር ባድመን ጨምሮ በአለም አቀፉ ድንበር ኮሚሽን ከተወሰኑለት ሉዓላዊ አካባቢዎች ውጪ በትግራይ ምድር ውስጥ አይገኝም በማለት መልስ ሰጥታለችም የትግራይ ኮሚኒኬሽን ጉዳዮች ጽፈት ቤት ኃላፊ ረዳይ ሐለፎም የኤርትራ ጦር በኃይል የያዛቸውን የትግራይ መሬቶች ከመለሰ በኋላ የድንበር ኮሚሽኑ ውሳኔ በህጋዊ አግባቢ ይፈጽማል ማለታቸው አሁንም ድንበር አካባቢ ችግር ሊፈጠር እንደሚችል ማሳያ ነው ዋት በኩል የኤርትራ ሰራዊት ሊለቃቸው ይገባል የሚባሉ አካባቢዎች ባድመን ጨምሮ እንደሆነ ከጽፈት ቤት ኃላፊው ንግግር መረዳት ይቻላል ኤርትራ በዚህ መግለጫዋ ላይ ዋት ባድመን ጭምር እየጠየቀ መሆኑን በግልጽ አስፍራለችም ኤርትራ በብሪታንያ ኤምባሲዋ በኩል ባወጣችው መግለጫ እነዚህ ወንጀሎች የውሸት ብቻ ሲሆኑ ዋትን ያልተቋረጠ አቋም በድጋም የሚያመላክቱ ባድመና ሌሎች የኤርትራ ሏላይ ግዛቶችን ለሁለት አስርት ዓመታት ያክል ይዞ መቆየት የድንበር ኮሚሽንን ውሳኔ መጣስ መሆኑን ገልጽ አነበረም ህዋት ግን በወልቀይት የያዘውን አቋም በእነዚህም አካባቢዎች እንደያዘ ግልጽ ሆኗል በወልቀይት የህዝብ ውሳኔ ለማድረግ መጀመሪያ አስተዳድሮቹ ይፍረሱና ወደ ነበሩበት ይመለሱ እንዳሉ ሁሉ ከኤርትራ ጋር የተደረሰውን የድንበር ኮሚሽን ለማየትም መጀመሪያ ላይ የኤርትራ ሰራዊት ከዚህ አካባቢ ሊወጣ ይገባል ብሏል የጊዜያዊ አስተዳድሮ ኮሚኒኬሽን ጉዳዮች ኃላፊ ይህንኑ ነው የተናገሩትም የፌዴራሉ መንግስት ባድመን በሚመለከት ህዋት ጋር የሚመሳሰል አቋም ይኖረዋል ተብሎ አይታስብም በኤርትራ ስራዊት የተያዙ ሌሎች ቀበሌዎች መኖራቸውን የሚያመለክቱ መረጃዎች ስላሉ የፌዴራል መንግስት እነዚህን የሚመለከት ግምገማ አድርጎ ሊሆን ይችላል በዋት ዘንድ ያሉ አቋም ከፌዴራሉ መንግስት ዘንድም ካለ ግን ከኤርትራ ጋር አሁንም ሌላ የድንበር ውጥረት ሊፈጠር እንደሚችል ግልጽ ነው የፌዴራሉ መንግስት በትግራይ ጉዳይ በወልቀየትና ራያ እንዲሁም በኤርትራ ውዝፍ ጣጣ የመጣበት ይመስላል አዲስ ግጭት ሳይፈጠር በምን አይነት ጥበብ ይወጠዋል የሚለው ወደፊት የሚታይ ይሆናል ስላምላግራችን ይሆን አበቃን መልካም ጊዜን ተመኘን